ጽዱና ውብ ዘመናዊ የፍሳሽና የደረቅ ቆሻሻ አወጋገድ ስርዓትን ለመዘርጋት እየተከናወነ ያለውን ተግባር ህብረተሰቡ በባለቤትነት እንዲያግዝ ተጠየቀ። በደሴ ከተማ አስተዳደር ብክለትን ለመቀነስና ለማስወገድ ብክለት ይብቃ ውበት ይንቃ በሚል መሪ መልእክት የተዘጋጀ የንቅናቄ ምክክር መድረክ ተካሂዷል። ጀማል ኢማም ዝርዝሩን አዘጋጅቷል። ደሴ ከተማ በመሰረተ ልማት ስራዎች ተስፋ ሰጪ እንቅስቃሴዎች የሚታዩባት ከተማ ነች። ከተማዋን ጽዱ ውብና ምቹ ለማድረግ የሚተገበሩ ስራዎች አበረታችም ናቸው። ነገር ግን የደረቅና ፍሳሽ ቆሻሻ አወጋገድ ላይ የሚስተዋሉ በርካታ ክፍተቶች አሉ። ይህን ችግር በዘላቂነት ለመፍታት ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ የምክክር መድረክ ተካሂዷል። አሚኮ ያነጋግራቸው የውይይቱ ተሳታፊዎች በፍሳሽና ደረቅ ቆሻሻ አወጋገድ ላይ የሚስተዋሉ እንከኖች መኖራቸውን ያብራራሉ። የቆሻሻ አንከፍልም በሚል ደብቀው አኑሮ አውጥተው አስፓልት ላይ በመጣል፣ ሁለተኛ የተወሰነ ቦታ ማስቀመጫ፣ አሁን ለምሳሌ ጽዳቶች አንስተው የሚያስቀምጡበት ቦታ ባለመኖሩ በየስፓልቱ ላይ ያስቀምጠው እስከሚያነሱ ድረስ ያ በሽታ ያመጣል። በአግባቡ ደግሞ የተወሰነ ማንሻ ጊዜ የለውም። ለሶስት ቀን ለአራት ቀን እስከ ስምንት ቀን ድረስ በየመንገዱ የሚቀመጥበት ወቅት አለ። ያ በሚቀመጥ ጊዜ ወደ በሽታ እና አየርን ወደ መበከል የሚያመጣበት ጊዜ ይኖራል። ሽንት ቤት ፍሳሾች እስካሁን አልተወገዱም አሉ። ብዙ የምናያቸው ጠቅላላ ሆቴሎች፣ የሕክምና ማዕከሎች ካናላቸው ታንከራቸው ከመንገድ ጋር የተገናኘ ነው። ያ ነው አንዱ አሁን እስካሁን ያልተቀረበ ችግር ነው። ከተማው ላይ ንጹህ ከተማን ለመፍጠር ንጹህ ዜጋን ለመፍጠር ከተፈለገ ለወደፊቱ ከህዝቡ የሚፈለገው የራስን ቆሻሻ በአግባቡ ማስወገድ። እያንዳንዱ ሽንት ቤት ከቧንቧ ተነስተሽ እስከ ፒያሳ ሰኞ ገበያ ድረስ ብዙ ቢታይ በዛ ስራ ላይ ተሰማርቶ ያ እንዳይገናኝ የተመደበው ባለሙያ ባለ ድርጅት አካሎች ጋር ተገናኝቶ ተደራድሮ በሚስጥር ነው የሚያያዘው። ብዙ ነገር የሚታይ ነገር አለ። ይሄ የሚቀረፍበት መንገድ ቢመቻች፣ አንድ ሰው ስፓልት ላይ ሲሸና አንድ ሰው ስፓልት ላይ ቆሻሻን ሲጥል አለመታገል። አንድ ሰው እኔ ቆሻሻ በሚጥልበት ጊዜ እኔ ቆሻሻ ሲጥል ካገኘሁኝ አንሳ ብዬ ያስነሳሁበት ወቅት አለ። ማንሳት ነው ያመጣውን ቆሻሻ መጣል፣ ለሌላው ዜጋም ሆነ ለራሱ ጤና መንሳት አስፈላጊ አይደለም። የከተማ አስተዳደሩ አካባቢ ጥበቃ ጽዳትና ውበት ጽህፈት ቤት ኃላፊ አቶ ዮናስ ሰይድ በከተማዋ የሚስተዋለውን የደረቅና የፍሳሽ ቆሻሻ አወጋገድ ችግር በዘላቂነት ለመሻገር የሚያስችል የምክክር መድረክ እስከ ቀበሌ ድረስ እንደሚደረግ አንስተው በማህበረሰቡ ዘንድ ሰፊ የአመለካከት ለውጥ ለማምጣት ይሰራል ነው ያሉት። ብክለት ይብቃ ውበት ይንቃ በሚል የዘመቻ ንቅናቄ አጠቃላይ ብክለትን መከላከል ማዕከል ያደረገ ለማህበረሰባችን ግንዛቤ መፍጠር ከተማዊ የንቅናቄ መድረክ ነው። ይሄ ንቅናቄ እስከ ታችኛው መዋቅር ድረስ ከቀበሌ ድረስ ይወርዳል። በዋነኛነት ችግሩ ነው ተብሎ የሚታሰበው ማህበረሰባችን ላይ የግንዛቤ ክፍተት አለ ተብሎ ስለሚታሰብ ይሄ ንቅናቄ ዘመቻ ዋነኛ ዓላማ አድርጎ ግንዛቤ ፈጠራ ላይ ያተኩራል ማለት ነው። ከዚህ አኳያ እንደ ከተማችን አጠቃላይ አሁን ላይ ያለነው እንቅስቃሴ ጥሩ በሚባል ደረጃ እየሰራን እንገኛለን። ነገር ግን በመንግስት ብቻ ያለው አስተዋጽኦ ብቻ እንጂ የማህበረሰቡ ገዛ በአመለካከት በባህሪ ለውጥ ከማምጣት ጋር ተያይዞ ሰፊ ስራ መስራት እንደሚጠበቅብን ይታመናል። ለሌሎች ተግባራት በተሰጠው ትኩረት ልክ ጽዳትና ውበት ስራ ላይ ለመስራት እንቅስቃሴ ተጀምሯል ያሉት የደሴ ከተማ አስተዳደር ምክትል ከንቲባ ሽመልስ ጌታቸው ናቸው። ለመንገድ አስፓልት ልማት ትኩረት በሰጠንበት ልክ ሌሎች ልማት ስራዎቻችን ለመልካም አስተዳደር ለመቃናት በሰራ ነው ልክ የከተማን ጽዳትና ውበት በልዩ ትኩረት መስራት አለብን የሚል ግሪን የማድረግ ከተማን አረንጓዴ የማድረግ የማስዋብ ጽዱ የማድረግ እነዚህ ስራዎች ወሳኝ ናቸው የሚል እምነት አለን። ይህን እየሰራን ያለው ስለዚህ ሁሉም አካባቢውን ከጸዳ ደሴ ውብና ጽዱ ትሆናለች የሚል መሪ ቃል ነው ያለን። ምክትል ከንቲባው አያይዘውም ሁሉም ማህበረሰብ በትኩረት አካባቢውን በማጽዳት ውብ ጽዱና ለመኖሪያ ምቹ የሆነች ከተማን ለመፍጠር የተጀመረውን ተግባር እንዲያግዝ ጠይቀዋል። ህብረተሰቡ በ20ና በ50 ሜትር ሬዲየስ ይህን ደረቅ ቆሻሻ በባለቤትነት የማስወገድ ስራ ስላለበት በ20 ሜትር ሬዲየስ ላይ ነዋሪው ከቤቱ ሲወጣ የሚያውን ከቤትና ከቤቱ አካባቢ ያለውን የደረቅ ቆሻሻ የመሰብሰብ ስራ፣ የማስወገድ ስራ፣ ንጽህናውን የመጠበቅ ስራ መሰራት እንዳለበት ትኩረት ተሰጥቶ እየተሰራ አለ። ግን ቅድም እንዳልኩት ወጥ ሆኖ ሳይቆራረጥ ማስፈጸም ላይ አሁንም ችግር አለ። ህዝቡ በዚያ ደረጃ አካባቢ የሚያጸዳ ከሆነ እንደዚህ ደግሞ ዛሬ እንዳደረግነው አይነት በወርሃ የማስ ወይም የህዝብ የጽዳት ዘመቻ አለ። ይህ እንደጠበቅ ሆኖ ባለሀብቶች ምን መስራት አለበት ወይም ደግሞ ሌላው ባለድርሻ አካል ስንል አውትሶርስ ላይ በጨረታ ሂደቶቹ መሳተፍ አለበት የሚል ውሳኔ ካቢኔ ወስኖ ሴክተሩ እንዲያስፈጽም አውርዷል። ይህ እንግዲህ በፍጥነት መፈጸም አለበት።